everyone, welcome to Jumper today. Jumper 2. Today we'll talk about grade 10 biology, characteristics of plants, which is part 2. In part 1 we talk about the general characteristics of the living things and also I have to revise the characteristics of living things. Look, as you see, these are the summary of living things, general living things characteristics. The reproduction here, እርባታ excretion, ቆሻሻ ማስወገድ, order complexity, ስርዓቱን የጠበቀ ከአተም ጀምሮ ያለ መዋቅራዊ አደራደር ወይም ደግሞ ከአተም ወደ ሞለኪውል ከዛ ህዋስ ቲሹ organ system እያለ ያድጋል የትኛውም living thing. And also most living things have homeostasis characteristics. The other adaptation ተላምዶ ከአካባቢያቸው እንዴት መኖር እንዳለባቸው ኦርጋኒዝሞች የትኛውም ኦርጋኒዝም እጽዋትም ሆነ አኒማል ኢትማይት ባክቴሪያ የፈለገው አይነት የህይወት ያለው ነገር ለሚኖርበት አካባቢ የራሱ የሆነ ተላምዶ ወይም ደግሞ አዳፕቴሽን አለው። ሌላው ሴሉላር ስትራክቸር ኤንድ ኮምፖዚሽን መዋቅራዊ የሆነ አወቃቀር አላቸው። ኢትማይት ኤኒ ሴሉላር ሊሆን ይችላል ኦር ኢትማይት መልቲ ሴሉላር ሊሆን ይችላል ነው። ሌላው ሜታቦሊዝም ያከናውናሉ። ሜታቦሊዝም ስንል ሴል ውስጥ የሚከናወን ማንኛውም ኬሚካል ሪአክሽን ስለሆነ ሜታቦሊዝም ብለን እንጠራዋለን። ሌላው ሪስፖንስ ያደርጋሉ ማለት ውስጣቸው ስለሚፈጠር ለውጥ ወይም ደግሞ ከኢንቫይሮንመንታቸው ከውጫዊ ኢንቫይሮንመንት ለሚፈጠር ለውጥ ማንኛውም አይነት ለውጥ ወይም ደግሞ መልእክት ስቲሙለስ ብለን የምንጠራው ለሱ ሪስፖንድ ማድረግ ይችላሉ። ሌላው ግሮዝ ኤንድ ዴቨሎፕመንት አላቸው። ማለትም ህይወት ያለው ነገር ግሮዝ ያድጋል፣ ሳይዙ ይጨምር፣ ሴሎች ይጨምራሉ ኤንድ ዴቨሎፕ ያደርጋሉ። ስፔሻላይዜሽን ስለሚያደርግ ዴቨሎፕ ያደርጋሉ። እንደዚህ የህይወት ያላቸው ነገሮች ጠቅላላ መገለጫዎች ናቸው። ናው ኢን ቱዴይስ ክላስ ዊል ቶክ አባውት ስፔሲፊካሊ ዚ ካራክተሪስቲክስ ኦፍ ፕላንትስ የእጽዋቶችን ባህሪያትን ዛሬ ማየት እንፈልጋለን ነው ለማየት እንሞክራለን። The word plant includes a range of living organisms which share many characteristics in common. ተክሎች በመንጠራቸው ብዙ የሆነ የጋራ የሆነው መገለጫ ባህሪያዎች አላቸው። ተክሎችና ብዙዎች ተጨማሪዎችን ላይ የሚመጣው ዙሪያችን የምንለው ዛፎች ሊሆኑ ይችላሉ። They are not the only type of plants እጽዋቶች ውስጥ ባህር ላይ ሊኖር ይችላል። ትልቅ ሳይኖርባቸው የምናስባቸው ቦታዎች ላይ ሊኖሩ ይችላሉ። ስለዚህ ከትንሾቹ ጀምሮ እስከ ጃይንት እስከ ትልቆቹ ዛፎች ድረስ they are included as what plants ብለን እንጠራቸዋለን ነው። So the first characteristic of plants are living things. It's clear. Plant ህይወት ያላቸው ነገሮች ናቸው። Like other living things, plants grow. ልክ ህይወት ያላቸው ነገሮች እንደማንኛውም ህይወት እንዳለው ነገር grow ያደርጋሉ፣ reproduce ያደርጋሉ and respond to what changes in the environment. environment ለሚፈጠር ለውጥ ልክ እንደማንኛውም ህይወት እንዳለው ነገር ተክሎች ህይወት ያላቸው ስለሆኑ grow ያደርጋሉ። just እዚህ እንዳየነው ማንኛውም ያደርጋሉ እንዳልነው reproduce ያደርጋሉ፣ ይራባሉ and respond to changes to the environment. environment ለሚፈጠር ማንኛውም አይነት ለውጥ እነሱ በሚመቻቸው መልክ ሪስፖንድ ያደርጋሉ ወይም መልስ ይሰጣሉ ነው። The other characteristics of plants include the second plants are multicellular. plants ለምንጠራቸው they are what multicellular ናቸው። They are made up of many eukaryotic cells. ተክሎች የተሰሩበት ምንድነው? They are made up of many eukaryotic cells. ታስታውሱ ከሆነ እንግዲህ 9ኛ ክፍል ላይ ተማራችኋል ተስፋ አደርጋለሁ። ስለዚህ ስትማሩ cell B can be grouped into two prokaryotic cells and eukaryotic cells ብለን እንከፍላቸዋለን ነው። eukaryotic የምንላቸው the cells have a well-defined nuclei and membrane bounded organelles. look ምን ማለት ነው? eukaryotic cell ናቸው። ዘስ ብለን ያስቀምጡ ነገር ዘስ የምትወክላለች ምን ትወክላለች ማለት ነው? eukaryotic cells. the cells have well-defined nuclei በደንብ የተረጋገጠ ኒውክለስ እና ሜምብሬን ባውንድድ ኦርጋኔልስ የሴሎቹ ክፍሎች ለእያንዳንዳቸው ምን አላቸው? ሜምብሬን ባውንድድ ናቸው፣ ያላቸው ልባስ አላቸው ነው። first cells are known as eukaryotic ብለን እንጠራቸዋለን ነው። the opposite of eukaryotic what prokaryotic የሚባላል። prokaryotic የሚባሉ ደግሞ እነዚህ ናቸው። የዚህ ሪቨርስ ነው። prokaryotic የሚለው አንድ አይነት ነው። prokaryotic ብለን እንጠራቸው they are cells prokaryotic. They are cells which have no defined nuclei and they have no membrane bounded nucleus. ኒውክለሳቸው ዝም ብሎ ፕሮካሪዮቲክ ናቸው። የዩካሪዮቲክ ተቃራኒዎች ናቸው። እዚህ ያየናቸው ተክሎች በባህሪያቸው ዩካሪዮቲክ ናቸው። ግን መንገዳቸው ግን ፕሮካሪዮቲክስ ምንድነው የሚለው ደግሞ እነዚህ ዌል ዲፋይንድ የሆነ ምን አላቸው? ኒውክላይ ያላቸው and membrane bounded organelles። እያንዳንዶቹ የሴሎች ክፍሎች ዩካሪዮቲክ ላይ የየራሳቸው ልባስ አላቸው። ለምሳሌ ይሄ ኒውክለስ ሲሆን ለኒውክለሱ የራሱ ምን አለው?
ኒኩሊየር ሜምብሬን የሚባል ኒኩሊየር ሸፋን ይኖረዋል። ሌላው እዚህ ጋር ለምሳሌ እንበልና ራይቦዞም የሚባል ክፍል ቢኖር ወይም ደግሞ ማይቶኮንድሪያ ቢኖር ማይቶኮንድሪያ የራሱ ምን ይኖር ኒኩሊየር ሸፋን ይኖረዋል ነው። ፕሮካሪዮት ክፍል ስንመጣ ግን እያንዳንዱ ይሄ ሴል ቢሆን ሴሎች የራሱ ክፍል የራሱ ስትራክቸር ይኖረዋል። ግን እያንዳንዱ ሴል የራሱ የሆነ ምን የለው ሜምብሬን። ይሄ ፕሮካሪዮቲክ ሀሳብ የሚለው ግልጽ እንዲሆንላችሁ ተፈለኩ ነው። So the other point, in addition to the cell membrane, look, in addition to the cell membrane, plant cells have a rigid what? Cell wall, which are made up of primarily what? Cellulose. membrane አላቸው። ስለዚህ ዩካሪዮቲክ ፕላንት ሴሎች ምንድን ናቸው ብለናል? ዩካሪዮቲክ ናቸዋል። ዩካሪዮቲክ ስንላቸው ሴሎች ምን አይነት ሴሎች ናቸው ብለናል? ዲፋይንድ የሆነ ኒኩላይ የተረጋገጠ ወይም ደግሞ ብቻውን ራሱን ችሎ የቆመ ኒኩለስ አላቸው። ኤንድ ኦልሶ ኒኩለሱንም ጨምሮ ሌሎችም የእያንዳንዱ ህዋስ ክፍል ዚያር ሜምብሬን ባውንድድ ናቸው። ዛት ሚንስ ልባስ አላቸዋል ነው። ኢን አዲስ ቱ ዘ ሴል ሜምብሬን አላቸው ብለናል። ተክሎች ሴል ሜምብሬን አላቸው። ኢን አዲስ ሴል ሜምብሬን plants also have a special wall known as structure known as cell wall. This cell wall is made up of what? Primary cellulose. ከዋናነት ደግሞ የተሰራው ሴሉሎስ ከሚባል ካርቦሃይድሬት ነው ማለት ነው። ካርቦሃይድሬት የተሰራ ሴሉሎስ ከምትባለ ካርቦሃይድሬት የተሰራ ሴሉሎስ አላቸው። ይሄ ሴሉን እንዳይጎዳ ይጠብቀዋል ማለት ነው። ካርቦሃይድሬት የተሰራ ነው ማለት ነው። These are the three characters. The second characters. Let's go to the third characters. Plants are autotrophics, meaning plants are autotrophics. Plants are autotrophics means they can prepare their own. So fourth characteristics includes plants are sessile. Sessile means they cannot move by themselves. ራሳቸውን ችለው መንቀሳቀስ አይችሉም። እንደ እንስሳት እንደ ሌሎች እንስሳቶች ለየት የሚያደርጋቸው ባህሪ ፕላንቶች ራሳቸውን ችለው መንቀሳቀስ አይችሉም። they remain fixed at one place firmly anchored to the soil by their roots. ስራቸውን በመጠቀም አፈር ላይ ተተክለው እናያቸዋለን ዛፎች ማለት ነው። However, the leaves of plants can turn towards light. Look, however, ይሁን እንጂ አይንቀሳቀሱም እያልን ብንልም እንኳ the leaves of plants ቅጠላቸው can turn towards the light. ቅጠላቸው ብርሃን ወዳለበት ሳይድ ሊያደርግ ይችላል፣ ሊያጋድል ይችላል። and some respond to also touch. አንዳንዶቹ ደግሞ ተክሎች respond to touch ለሚነካቸው ነገር ሪስፖንድ መልስ ይሰጣሉ። ምን ማለት ነው? ይሄ ማለት ባጭር በሚገባቸው ኤግዛምፕል ምናልባት ቤታችሁ ወይም ደግሞ ግቢያችሁ ቤታችሁ ውስጥም በጣሳ ወይም ደግሞ በአበባ ማብቀያ ተክል ተከላችሁ መስኮት ላይ ብታስቀምጡት ተክሉ ቅጠሉ ወዴት ይታጠፋል? መስኮት መስተዋት ከሆነ ወደ ውጭ ብርሃን ወደ መገኝበት ሳይድ ቅጠሎቹ ያዘማሉ። ወይም ደግሞ ግቢያችሁ ውስጥ ሀረግ የሚባሉ ወይም ቤት የሚያሳምሩ ነገሮች ቢተከልና ጎኑ አንድ ፖል ወይም ደግሞ እንጨት ብታክሉለት ሀረጉ እንጨቱን ከደረሰ በኋላ እንጨቱ የተጠመጠመ ሊሄድ ይችላል። ይሄ ታቺንግ ሪስፖንድ ያደርጋል ማለት ነው። These are some characteristics of plants. The roots of plants can also orient towards what? Water or moisture. Look, እዚህ ጋር ምን እንዳለ ሴሳይል ናቸው፣ ፊክስድ ናቸው፣ ራሳቸውን ችለው የቆሙ አፈር ላይ ተተክለው የቆሙ ናቸው እያለ ነው። ነገር ግን ይሄንን ብንልም እነዚህ ሁለት ነጥቦች መታሰብ አለባቸው። ምንድነው? አንደኛው the leaves of plants can turn towards water, ላይ ቅጠሎቻቸው ብርሃን ወዳለበት ሳይድ ሊያጋድሉ ይችላሉ። and also አንዳንዶች ደግሞ some respond to what? touch, ለንክኪ ሪስፖንድ ሊያደርጉ ይችላሉ። and the other feature, the roots of plants also orient means they can move, they can tilt or they can change their directions towards to water or moist soil, ወደ ውሃ ወዳለበት ወይም ደግሞ ወደ ረጠበ አፈር ሰሎቻቸው ውስጥ ታጥፎ የሚሄድ አዝማሚያ ሊያሳዩ ይችላሉ ነው። The other point, plants practice asexual and sexual mode of production will be the nature of flowering plants and non-flowering plants. These are the concepts: flowering and non-flowering plants. What are the features and the difference between them? So the concept of plant is widely associated with those that have flowers, roots, stems and leaves, and having also transporting vessels or vascular bundles. ብዙ ጊዜ ፕላንት ብለን ስናስብ እጽዋት ብለን ስናስብ ብዙዎቻችን ሃይማኖታችን ላይ የሚመጣው
አበባ ያላቸው ስር ያላቸው ስቴም ግንድ ያላቸውና ቅጠል ያላቸው እና በውስጣቸው ደግሞ ውሃና ማዕድናት ያስተላልፍ የሚችል ትራንስፖርቲንግ ቬዝል ወይም ደግሞ ቫስኩላር በንድስ እነዚህኞቹ ዛይለም እና ፍሎም ይባላሉ። ዛይለም እና ፍሎም የሚባሉ አሉ። ወደ ኋላ ላይ እናያቸዋለን። ወደ ኋላ እናገኛቸዋለን። ቫስኩላር በንድ ብለን የምንጠራቸው ዛይለም ኤንድ ፍሎም ይባላሉ። እነሱን የያዙ ናቸው ነው ተክሎች ብለን ስንባል አንደርስታንድ የምናደርገው ወይም ደግሞ የሚመስለን ነው። ሶ however ይሁን እንጂ እንደዛ ብቻ አይደለም ነው። there is huge number of lower plants such as mosses and liverworts which are non-vascular ምን ማለት ነው? ብዙዎቻችን ተክሎች ሲባል የሚመጣልን ሀሳብ የግድ አበባ ያላቸው ስር ያላቸው ስቴም ግንድ ያላቸው እና ሊፍስ እና having transporting vessels known as vascular bundles ያላቸው ናቸው እናስባለን። ነገር ግን ይሄ አስተሳሰብ ትክክል አይደለም ነው። ስለዚህ there are huge number of lower plants በጣም አነስተኛ ሆኖ ተክሎች ይኖራሉ። such as mosses የድንጋይ እሸት ብለን የምንጠራቸው liverworts እነዚህ ግንድ ላይ ተጣብቀው የሚበቅሉ እነዚህ የመሳሰሉት which are non-vascular እነዚህ non-vascular ናቸው። but they are what grouped under plants የሚመደቡት ነው። so the lower plants such as mosses and liverworts they do not have what transporting non-vascular ናቸው ስንል ምን ማለታችን ነው? they do not have transporting system or conducting vessels or vascular bundles የላቸውም non-vascular ናቸው ስንል and also essential transport water nutrient and food need for the plants ስለዚህ እነዚህኞቹ liverworts እና mosses they are non-vascular ናቸው። non-vascular ናቸው ስንል ደግሞ ትራንስፖርቲንግ ሲስተም ወይም ደግሞ ኮንዳክቲንግ ቬዝል ወይም ደግሞ ቫስኩላር ቬዝል የላቸውም እያልን ነው። እነዚህ ደግሞ ለምን የሚያገለግሉ ናቸው? they are essential to transport water nutrient or minerals and food needed for the plant እነዚህ ማጓጓዣ ያስፈልጋል። እነዚህ የሚያጓጉዙለት water nutrient and food በትልቆች ፕላንቶች ላይ ቫስኩላር በንድሉ ወይም ደግሞ ኮንዳክቲንግ ቬዝል ብለን የጠራናቸው ትራንስፖርቲንግ ቬዝል ብለን የጠራናቸው እነሱ ያጓጉዙላቸዋል። lower plants such as mosses and liverworts have no these features or characteristics. So vascular plants and non-vascular plants there are still large number of plants known as gymnosperms አሁን ቅድም ፕላንቶችን ቫስኩላር እና ነን ቫስኩላር ፕላንት አውርተን ከፍለን ነበረ። ቫስኩላር እና ቫስኩላር ቪ እና ኤንቪ ነን ቫስኩላር ብለን ባጭሩ ለመክፈል ተሞክረን ነበር። in addition to this there are still a large number of plants known as gymnosperms ሌሎች ደግሞ ተክሎች ጂምኖስፐርም ጣች ብዙ አይነት ተክሎች ዝርያዎች አሉ ነው። so these gymnosperms are ምን አይነት ባህሪ ጂምኖስፐርም የጠራናቸው ተክሎች ምን አይነት ባህሪ ያላቸው are with well developed root stem leaves but have no flowers ስለዚህ ጂምኖስፐርም ለምንጠራቸው እንትኖች የተክል አይነቶች are with well developed የሆነ
ስር አላቸው ስቴም ግንድ አላቸው ሊቭስ ቅጠል አላቸው and also but have no what flowers አበባ ግን የላቸውም ነው ሶ ሪፕሮዳክት አበባ የላቸውም ካል አበባ የላቸውም ካል አበባ ሪፕሮዳክቲቭ ኦርጋን ነው የላቸውም ካል ታዲያ በምን ይራባሉ ስንል ሪፕሮዳክቲቭ ኦርጋን ኢዝ ዋት ኮን ልክ አበባን ተክቶ የሚሰራ ልክ እንደ አያነስ ወይም ደግሞ የዘንባባ ፍሬ አይታችሁ ጽድ የመሳሰሉት ውስጥ እንደነሱ ያለ አበባ የላቸውም ግን የሚራቡበት ስትራክቸር ነው አስ ኮን ብለን እንጠራዋለን ነው ኢንስቴድ ኦፍ ዋት ፍላወርስ በአበባ ምትክ የሚራቡት ጂምኖስፐርስ በምንድን ማለት ነው they are reproduced under what with the help of corn አበባ የላቸውም በዚህ ይራባሉ ነው so the seeds produced in their corn are what without cover ዘራቸው ደግሞ ምንድነው they are known as necked seeds necked seeds ናቸው ስንል have no covers ለምሳሌ ብርቱካን ብናይ የምንመገበው ፓርት ፍሩት ነው ብያቸው ፍሩት ውስጥ ምን አሉ ፍሬዎች አሉ አይደል ብርቱካን ፍሬ አይደለም ስለዚህ ይሄ ፍሌሽ የሆነው የሚበላው ፓርት ፍሩት ብለን እንጠራዋለን ወይራስ እነዚህ ዘሮች ደግሞ እዚህ አረዋት ሲድስ ብለን እንጠራቸዋለን ማለት ነው ይሄ ጂምኖስፐር ኤግዛምፕል ይሆናል ያልኳቸው አይደለም ጂምኖስፐር ኤግዛምፕሎች ይሆናል ያልኳቸው ሳይሆን ሲዶቹ ምንድነው ዘይ ዊዛት ከቨር የላቸው ራሳቸው ፍሬዎቹ በግልጽ የሚታዩ ወይም ደግሞ የሚወድቁ ናቸው ማለት ነው እንደ ብርቱካን ተሸፍነው ያሉ አይደሉም ማለት ነው the other point angiosperm the opposite of gymnosperm angiosperm ነው angiosperm are that what flowering plants look ስማቸው እንደሚያሳየው angiosperms they are what flowering plants means commonly known as angiosperms they are also vascular ናቸው flowering plants ናቸው angiosperm with well developed what a root a stem leaves they have flowers ያው ከነዚህ flowering plants ናቸው እንዳልኳችሁ አበባ አላቸው and produce with that seeds እነዚህ ደግሞ angiosperm ናቸው gymnosperm እና flowering plants ናቸው ወይስ angiosperm they are flowering plants ነው commonly known as angiosperm ልንጠራቸዋለን flowering plants are also vascular ናቸው ማለት በውስጣቸው ውሃ ያስተላልፍ የሚችል vascular bundles ወይም ደግሞ የውሃ ማስተላለፊያ ቱቦዎች ዛይለም እና ፍሎ የሚባሉ ፓርቶች ወደ ኋላ የምናያቸዋለን እነሱ አላቸው ዴቨሎፕ ሊሆኑ እንድትጠናከረ የስር የግንድና የቅጠል ማዕቀፍ ወይም ደግሞ ሲስተም አላቸው and also have flowers አበባ አላቸው and produce what አበባ ስላላቸው ይመርታሉ ሲድስ ይመርታሉ ታስታውሱ ከሆነ ጂምኖስፐርም ላይ በሲድ ምትክ ኮን የነበራቸው ኮን ነው የነበራቸው በፍላወር ምትክ ኮን ይኖራቸዋል ሲዳቸው ደግሞ ኔክድ ነው ይሄኛው ግን ፍላወር ስላላቸው በፍሩት የተሸፈነ ሲድ ነው ያላቸው ልክ ብርቱካን አንጂኦስፐርም ትሆናለች ለምን አንጂኦስፐርም ትለው እዚህ የሚበላው ፓርት ውስጥ የተደበቁ ምኖች አሉ ፍሬዎቹ እዚህ አርዋት ሲድስ ናቸው ወይራስ እዚህ ዘ ፍሌሽ ፓርት የምንመገበው ብርቱካን ክፍል ጽዋት ፍሩት ነው ማለት ነው አንጂኦስፐርም እንዲህ ያለ ባህሪ to what that of gymnosperms so plants can be grouped into two major parts from this diagram or it's a summary plants can be grouped into two plants can be grouped into non-vascular and vascular መጀመሪያ በሁለት እንከፍላቸዋለን ተክሎችን non-vascular እና vascular ብለን እንጠራቸዋለን vascular ማለት they have what the vascular bundles ቅድም ስናወራ የነበረ vascular bundles ወይም ደግሞ ትራንስፖርት ሲስተም አላቸው ማለት ነው ነን ቫስኩላር ናቸው ስንል they do not have the vascular bundles or transport system የላቸው ማለት ነው these non vascular plants are known as other names they are known as bryophytes ብለን እንጠራቸዋለን bryophytes ስንል ማን በውስጡ ይዛል ይታያቸዋል እዚህ ጋር ሞሰስን ይዛል ይሄው ሞሰስ እዚህ ያሉ እነዚህ ድንጋይ ሸበት ነው የምንጠራቸው ሊቨርወርት ሰጀው ይሄ እርጥበታማ የሆኑ ቦታዎች ላይ ልክ የድንጋይ ላይ የወደቀ የግንድ ጉማሽ ላይ እነሱ ተለጥፈው የሚያደርጉት እንደ ተክሎ they are known as mosses and liverworts ብለን እንጠራቸዋለን they are examples of what they are grouped under non-vascular plants or they are known as bryophytes ብለን እንጠራቸዋለን then the vascular plants itself vascular ብለን የጠራናቸው ባለ ሲስተሞች የትራንስፖርት ሲስተም ያላቸው ዛይለምና ፍሎ የሚያዙትን ደግሞ they can be grouped into two main groups known as non-seed bearing plants known as pteridophyte ፒሳይለንት ስትነበብ pteridophytes ብለን እንጠራቸዋለን they are non seed bearing እነዚህ ፍሬ አልባ ወይም ዘር አልባ ብለን እንጠራቸዋለን this includes what ferns እነዚህ ደግሞ ምን አሉ ለnon seed bearing ወይም ደግሞ pteridophytes ብለን የምንጠራቸው they are what examples ferns አሉበት ማለት ነው vascular ሌላ ሁለተኛው ግሩፕ they are seed bearing ብለን እንጠራቸዋለን seed bearing ደግሞ can be grouped into two necked seeds known as the gymnosperms and
covered seeds known as the angiosperms ብለን እንጠራቸዋለን። angiosperms ብለን እንጠራቸው አጭሩ they are what flowering plants ናቸው። whereas the next seed or gymnosperms they include example the pine tree with cone pine tree ብለን እንጠራው ይሄ የዘንባባ ተክሎች ብለን የምንጠራቸው ዘንባባ ተክሎች ወይም ደግሞ እነ ሽውሽዋ ጽድ ምናምን ብለን የምንጠራቸው they are what next seed ናቸው ወይም ደግሞ they are what gymnosperms ናቸው ማለት ነው። gymnosperms ሽውሽዋ የሚባል አይታችሁ ትምህርት ቤታችሁ አካባቢ አጋጣሚ ካለ ፍሬ ወርቆ ብታዩ ጀስት እዚህ አይነት ምስል ነው ያለው እንደነ ጽድ ዝርያዎች የሽውሽዋ ተክል በተዘይ አርገሩብን አንደር next seed gymnosperms and what with pine tree is an example whereas covered seeds the angiosperms they are what flowering plants these are the framework ስለዚህ ይሄን ሰንጠረዥ ስናጠቃልለው ምንድነው ተክሎቹን በአይምሮአችን ሶት በመጀመሪያ በሁለት ዋና ዋና ክፍሎች ይከፈላሉ ነን ቫስኩላር እና ቫስኩላር ነን ቫስኩላር ስባቸው ምን ተብሎ ይታወቃል ብራዮፋይትስ ተብሎ ይታወቃሉ በብራዮፋይትስ ላይ ማን አሉ ሞሰስ እና ሊቨሮትስ ኤግዛምፕሎች እነዚህ መጥቀስ እንችላለን ማለት ነው ከዛ ቫስኩላር ፕላንቶች ደግሞ በሁለት ይከፈላሉ ሲድ ነን ሲድ ቢሪንግ ዘር የዘር ወይም ደግሞ ዘር ማለት ስንተክለው ልክ እንደ ብርቱካን ፍሬ ወይም እንደ ባቄላ ወይም እንደ በቆሎ ሲተከል ይበቅላል ነው ነን ሲድ ቢሪንግ ዘር የመራቢያ ዘር የሌላቸው ኔሰሰሪ ዘ ካን ቢ ሪፕሮዳክቲቭ ሜካኒዝም ሰች አስ ስፖርስ ሊሆን ይችላል እንደተሳሰሩ የሚራቡ ናቸው የመራቢያ ዘር የሌላቸው በእንጠራቸዋለን ቴሪዶፋይትስ ብለን እንጠራቸዋለን እነዚህ ኤግዛምፕል ፈርንስ በዚህ ውስጥ ይካተታሉ ቫስኩላር ሌላ ሁለተኛው ግሩፕ ሲድ ብሪንጎች ናቸው ሲድ ብሪንግ ደግሞ በሁለት ይከፈላሉ ግልጽ የሆነ ወይም ኔክድ ማት ባዶ የሆነ ወይም ደግሞ ልክ በፍራፍሬ እንደ ብርቱካን ያልተሸፈነ ዘር ካላቸው ዘሩ እንደነ ሽውሽዋ የዘንባባ የሚመስል ጸሎች የሚመስሉ የዘር መራቢያቸው ዝም ብሎ ግልጽ ሆኖ በውስጡ በፍራፍሬ የተሸፈነ ካልሆነ it's known as necked seeds or they are known as gymnosperm ብለን እንጠራቸዋለን covered seed ያላቸው ደግሞ ወይም ደግሞ they are known as angiosperm ብለን እንጠራቸዋለን this includes the flowering plants ለምሳሌ ፓፓይ ነው ተላረ ፓፓይ ፍራፍሬ ውስጥ ገቡ ፍሬዎች አሉ አይደለ ፍሬዎች አሉ ይሄ ውጭ ያለው ፍሩት ብለን እንጠራዋለን ውስጣቱ ደግሞ ፍሬዎችን ሲድስ ብለን እንጠራቸዋለን ስለዚህ ሲዶች ምንድናቸው covered ናቸው በፍራፍሬ ተሸፈኑ ስለሆነ they are grouped what angiosperms ናቸው ማለት ነው these are the general framework of major groups of plants can be summarized